አርስኪ ለማርካ ደና ነሽ? ደና ነኝ። ስንት አመትሽ ነው? 4 ሰው የተፈጠረው ለምንድን ነው ማርካን? ሰው ስናስቸገረ የተፈጠረው ራሱ። አንቺ በጣም የምትወጂው ሰው በጦርነት ህይወቱ ቢያልፍ ምን ይሰማሻል? ጥሩ ስሜት ይሰማኛል። ማርካን አሻሻት አሻሻት ማርካን እኪ አንቺ በጣም የምትወጂው ሰው በጦርነት ህይወቱ ቢያልፍ እኮ ነው ያልኩሽ። ህይወት አይሰማኝም። ይኸውልሽ አንቺ በጣም የምትወጂው ሰው አለ። ያ ሰው በጦርነት ህይወቱ ቢያልፍ ጥሩ ነው መጥፎ ነው? መጥፎ ነው። መጥፎ ነው አይደለ? አዎ። አንቺ ምን ይሰማሻል ዛኔ? ምንም አይሰማኝም። ምንም አይሰማኝም። ክልል ምንድን ነው? ክፉ ሳይወሩ ይከለክላሉ። ተደመሰሰ ማለት ምን ማለት ነው? ተደመሰሰ እሱ እንትን ከዛ እሱ እንትን ልጁ ሳይሸገር ይተመዘዛል። ቆላ ምንድን ነው? በሩ ቆለፎ ቆለፎ በሩ። ግብርና ምር ምንድን ነው? የሚባለው ግብርና ገርበና የሚባለው እሱ የሚባለው ገርበናው አላውቅም። ብራቮ። መግለጫ ምንድን ነው? እንት ደብተሩ ሲቀልጥ። ቤተ መንግስት ውስጥ ቁርስ ምን የሚበላ ይመስልሻል? አትክልቶች። አትክልቶች ነው የሚበሉት። በጣም አመሰግናለሁ። ሰላም ግቢ። የዛሬ እንግዳችን መክሊት አብታሙ። እንኳን ደህና መጣሽ። ገጭን አድርገው። ጠበቃ ስራው ምን ይመስልሻል? መጠበቅ መሰል። ልጅ እንዴት እንደሚወለድ ታውቂያለሽ? እንዴት ነው የሚወለደው? ሆዱን ይቆረጥና ልጅ ይወጣና ተዛ ሆዱ ይሰፋል። መጀመሪያ ሆድ ውስጥ እንዴት ነው የሚገባው? ወይ መድኃኒቱ ውስጥ ወጣ ወይስ መድኃኒት ውስጥ ሊሆን ልጁ ሊሆናል? በመድኃኒት የሚዋጠው ልጅ ይሆናል። ታዲያ በመድኃኒት የሚዋጥ ከሆነ ሁሌ ሴቶች ብቻ የሚወጡት ለምንድን ነው? ወንዶች ለምን አይወጡም? የወንዶች የለማ። የት ነው ያየሹ? ሲገዙም አይቻሉ። ኧረ ተይ። ይህንን መግዛት ብፈልግ ፋርማሲ ሄጄ ምን ብላቸው ነው የሚሰጡኝ? የመውለጃ እንትን የሴት ፈልጌ ነበር ስትላቸው፣ ከዛ ብሩን ትከፍልና። ስንት ብር ነው? እንጃ። የመውለጃ ኪኒ ይሰጡ ይላቸዋለሁ። ይሰጡኛል። ከዛ ስንት ቀን ነው የሚዋጠው? ለብዙ ቀን። ብዙ ቀን ነው? ልጁንም ብትወልደውም ትውጧል። እንዴ! ከወለድኩ በኋላማ እንዴት እውጣለሁ? ምን ያደርግልኛል? መዋጥ አለብህ። መጀመሪያ የምውጠው ልጅ እንዳገኝ ነው። ልጅ ካገኘው በኋላ ብውጠው ጥቅሙ ምንድን ነው? ሌላ ልጅ እንድታገኝ። ይመራል ወይስ ይጣፍጣል ወይስ ምንም አይልም? እንዴት ነው ጣዕሙ? ሁሉም አይነት ጣዕም አለ። ሁሉም አይነት አለው። እንደ ልጁ ነው። መራራ ልጅ የምትወልድ ከሆነ መራራ ኪኒ ነው የምትውጠው። ልዩ ጣፋጭ ከሆነ ጣፋጭ ነው የሚሆነው። እንትን መንታ ስትፈልጊ፣ አሁ መንታ ከፈለገች አንድ እናት እንዴት ነው የምትውጠው? ሁለት ፍሬ ተፈለገች ትወጣል። ሁለት ልጅ ለመውለድ። ታዲያ አንዳንድ ሰዎች ልጅ እምቢ አለኝ የሚሉት ለምንድን ነው? ልጅ እኔ መውለድ አልቻልኩም። መድኃኒቱን ስላጡት ነው። አቅም የሌለው አለ። አሁን ለምሳሌ አቅም የሌለው አለ፣ ገዝቶ መዋጥም አይችላለ። ዋጋው እንደው ስንት ብር ይመስልሻል? እኔ 100 ብር ይመስልኛል። መንታ የመንታው ሲሆንስ? የመንታው መንታ ለመውለድ የመንታ ከሆነ 200 ይመስል። አይቀንስም? ለደንበኛ ስድስት ለወለደች ሰባተኛ ልውለድ ብትል አይቀንስም? አይቀንስም። አይቀንስም። የድንቅ ልጆች እንግዳ ኤዶም ቸሩ። ኤዶም እንዴት ነሽ? ደህና ነሽ? ደህና ነሽ? ስንት ዓመትሽ ነው? ስድስት። ስድስት። ብርሌ ምንድን ነው? የዳቦ ውስጥ ምንድን ነው ያልሽው? ነጩ ጠጅ ማንቆርቆሪያ ነው። እናቱ ጠጅ የሚንቆረቆርበት ብርሌ ይባላል። አንቀልባ ምንድን ነው? የፊኛ ማፈነጃ። ወታደር በዓል የት ነው የሚያከብረው? ቤተ ክርስቲያን።
በረሃ እኮ ነው ያለው። ታዲያ በረሃ እኮ ውሃ ነው። ባህር ያልኩ መስሎሽ ነው? ሁሌት ምንድን ነው? የተፈጨ ዳቦ። መቅኔ ምንድን ነው? ስንቀና። ስንቀና ነው መቅኔ። በጣም መጥኔስ? መጥኔ ትንሽ ነው ማለት ነው። ትንሽ ኑር ወይ መጠን። መጥኔ ስጥሽ ማለት ረዥም ሆኚ። አሜን አሜን አሜን። ለእኔ ስጠኝ መጥኔ። እጅግ በጣም እንወድሻለን። የዛሬ እንግዳችን የአብስራ አሸናፊ። የአብስራ እንዴት ነሽ? ደህና ነኝ። ልብሱን ያሁን ትንሽ ብንወያይበት፣ እንደ ሀገር ራሱ መወያየት አለብን ስለ አንቺ ልብስ። የሚገርም ነው። ስንት ብር ነው የተገዛው? ሊጠራል አላስታውሰውም። ጥሪው ራሱ ስንት ብለው እንደጠሩትም ትዝ አይልሽም? ነጋዴዎቹ ጠርቶኝ አይደለም ራሴ ነኝ የሄድኩት። የት ነው የምትማሪው? ፊሸር ታለንት። ስንት ያክፍል ነሽ? 3 በኢኮሜርስ ኢለርኒንግ እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሽዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል። ቼኩ ቬራን ታውቂዋለሽ? አዎ። ምንድን ነው? እንደውም አንዳንድ ሰዎች ምን ይሉታል? የረሃ ጠበቃ ይሉታል አንዳንድ ሰዎች ማለት ነው። በምንድን ነው ለድሆች የሚቆረቆረው? ለድሆች ማለት ነው። ያን ጊዜ በቺሊ ሀገር እና ቺሊ ሚጥሚጣ ነው አይደል? በደቡብ አሜሪካ ያለ ሀገር ነው። ደቡብ አሜሪካ? እሺ። በአሜሪካን ቅኝ ግዛት ነበረ የተገዛችው ማለት ነው ቺሊ። ከቅኝ ግዛት ባርነት እየወጣቸው እሱ ነው በቃ ሁሉ ነገር መረረው። ለምንድነው ድሃዎች በስተው ሀብታሞች የሚያንሱት ብለው በቃ ነው መርፌውን አቶ ጣለው። መርፌውን ጥሎ ጥይት አነሳ። እሺ። ከዛም በኋላ ከዛን ጊዜ ጀምሮ ማለት ነው በቃ መዋጋ ጀመረ። ከዛን የኩባ መሪ ነበረ ስሙ ባቲስት። ይኸውልሽ ያልተማረ ሰው አንድ ነው የምናውቀው፣ አንድ ነው የምናውቀው። እኔ ዓለም ከተፈጠረች እስካሁን ፊደል ካስትሮ የመራ ነው ይመስለኝ ኩባን። ለአሜሪካ የሚቆረቆር አሻንጉሊት ይሉታል አንዳንዶቹ ደግሞ። እና ቼኩቬራ ደግሞ ምን ይሉታል? አሜሪካ ጠፍጥፋ እያሰራችው አሻንጉሊት። እንዴ ከአሻንጉሊት አላመለጠም በግራም በቀኝም። ኩባንም ያን ጊዜ ድሃ ያደረጋት በዚህ ባቲስታን በቴስታ ኢኮኖሚውን። በአንቺ እይታ አሜሪካ እንዲህ ምን አይነት ሀገር ነች? በጣም ስግባ ሀገር ናት። ታዲያ በቼኩቬራ ላይ ብቻ ነው ያየሁት። ገና በቼኩቬራ ላይ ብቻ በቼኩቬራ ብቻ ስታዩ 1-5 ምንድን ነው ማለት አልገባኝም። አልበርት አንስታይን አሁን በአማርኛ የኔ ሸጋ ብሎ የጻፈው መጽሐፍ አለ። ማን ሸጋ? አልበርት አንስታይን። አንብቢዋ አንብቢ ስታነቢ የእሱን በእንግሊዝኛ ያነበኩት። የአልበርት አንስታይን በእንግሊዝኛ አንብበሻል? ሂጂ ውጪ በቃ ከዚህ ቤት አልፈልግም። ህፃን ልጅ አምጡልኝ በእናትህ፣ አስወጡልኝ ይችን ህፃን ልጅ እድሜ የሰባት ዓመት ልጅ አምጡልኝ። ነገሩ አንቺ ከነቼ ኩቬራ ጋር ስንት ነገር ያሳለፍሽ ምን ልጅ ነሽ። ነጋድራስ ምንድን ነው እስቲ? የነጋዴ ራስ። አዎ። ኤፍል ታወር ምንድን ነው? ኤፍል ታወር ነው የሚባለው አክቹዋሊ፣ ግን በፓሪስ ውስጥ የሚገኝ በጣም ትልቅ። ነይና እዚህ ጋር ቁጭ ብለሽ ራስሽን ጠይቂያ። እዚህ ጋር ቁጭ በይና ራስሽን እየጠየቅሽ እሱ ጋር እየሄድሽ ቁጭ እያልሽ ራስሽ መልሽ። እሺ እሺ። እኛ ስንማር ኤፍል ታወር ነው የሚባለው። ገብቶሻል? መልእክት ማስተላለፍ የምትፈልጊው መልእክት ካለ እድል እሰጥሻለሁ። ጓደኞቼ ሁሉ ወዳቸዋለሁ። እንግዳዬን የአብስራ አሸናፊንና ወላጆቿን እህት ወንድሞቿን ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ገበሬ ነኝ። እድሜ ልኬን ሳርስ ኖሬያለሁ። ሰማዩ የከፈተ ጊዜና መሬቱ ጥሩ ምርት በሚሰጥበት ዓመት በደንብ ብናመርትም ገበያ እናገኝ። የዝናብ እጥረት ሲያጋጥምማ ለፍተንም ከቀለባችን ማለፍ ይቸግረናል። አሁን ግን ግብርናችንን የሚያዘምንልን ምርታችንን የሚሸጥልን ብልህ የሀገር ልጅ እንናፍቃለን። ብልህ የአገር ልጅ ባለ ራዕይ ተገኝቷል። ፐርፐዝ ብላክ ኢትዮጵያ። ገበሬው በዘመናዊ ቴክኖሎጂ ተጠቅሞ አምርቶ በራሱ የገበያ ማዕከል የሚሸጥበት ምቹ ሁኔታ አክሲዮን መሸጥ ጀምረናል። ፐርፐዝ ብላክ።
ኢትዮጵያ ሀገርህ ዩቲዩብ ላይ ያለችው ፌስቡክ ላይ ተቃጥላ የፈራረሰችው እንደ ተጠላላች በሬዲዮ የምትሰማት አንዱ አንዱ ሊገድል ቀን የሚቆጥርባት በቲቪ የምታያት በዜና የሚሰብሯት እሷን የምታውቃት ወይስ ዛሬ ቤት ገብተ የራስህ ኑሮ ተመረምራል ከሸምሱ ሱቅ ዱቤ ነጩን ሻማ ወስደ አላብራሁ መዳን ያለም ሄደ ያጎሰን ሱሪ ቅዳሜ ተውሰ ሰኒን አልሸኘህም ብርድ ላይ ጠብቀ ከነገመቹ ቤት የመጣሁን ጠላ እንዳይጨርሱብህ ነፍስህ ክትወጣ አየሮት ካልልክም እንደደወሉን አሚና ስትወልድ እንጨት ፍለጥ ተብለ ግቢያቸው አልዋልክም አሁን ትላንትና ለማማ ፋናዬ መብራት አልከፈልክም ስንት አመት የኖረው ወንድምህ እህትህ ዳው ጎረቤት ተቀይሮብሃል አንተስ በበኩል ፍቅር ቀንሳል አልቀነስክም አይደል? እኛም አልቀነስንም መውደዳችን ያው ነው ፌስቡኩ ምንም ቢል ሞት ሻጮች ቢያናፉ ግቢያችን አይገባም የጥላቻ ሰይፉ ምክንያቱስ ቢባል ችግርና ደስታ ጭንቅና እፎይታን መዳርና ማረስ አስታሞ መፈወስ አቃብሮ ማጽናናት አስታርቆ ማስማማት ያንዱን ቤት ደግፎ አንዱን ተደግፎ ችግርን ማሸነፍ እየተረዳዱ ክፉ ቀንን ማለፍ ከላይ የተሰጠን ከምን ሰማው ይልቅ ምን እንደሚበጀን መኖር ያስተማረን እኛ ኢትዮጵያውያን ይህ ድንቅ ልጆች ነው ስለ ኢትዮጵያ ሰላም ጸልዩ ቸር ያገናኘን